የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ሻለቃ አትሌት ኃይሌ ገብረስላሴን ረዳት ኮሚሽነር ደራርቱ ቱሉና ፕሮፌሰር አህመድ ዘካሪያን የበጎ ፈቃድ አምባሳደር አድርጎ መረጠ። የኢጋድ ዋና ጸሐፊን ዓመታዊ ንግግር ባስተናገደችው የኬንያዋ ሞምባሳ በተካሄደ መርሃ ግብር ላይ ነው። በአባል ሀገራቱ ተጽዕኖ ፈጣሪ የሆኑ 21 ግለሰቦች ኢጋድ የበጎ ፈቃድ አምባሳደር አድርጎ የመረጣቸው። የበጎ ፈቃድ አምባሳደር ሆና የተመረጠችው ረዳት ኮሚሽነር ደራርቱ ቱሉ ምርጫው ተጽዕኖ ፈጣሪ ግለሰቦች ለቀጠናው ሰላም እንዲሰሩ የሚያበረታታ ነው ብላለች። ከኢትዮጵያ አልፈን ለቀጠናችን የምንችለውን አስተዋጽኦ በሙያችን እና ቀጠናችን በመመደበ ቦታ እዚህ ጋር መመረጣችን ወይ ደግሞ እዚህ መምጣታችን ወደ ኢጋድ መደባለቃችን ደስ ብሎኛል። ለእድገትም ይሁን ለምንም ይሁን አፍሪካ ከሌሎች ዓለም ሀገራት ጋር ለመደባለቅ የራሷ ሰላም ያስፈልጋታል። እንግዲህ ደግሞ እንደምታውቀው በተለይ በምስራቅ አፍሪካ አካባቢ ያሉት የእርስ በርስ ግጭት ናቸው። ከሌሎች ግጭት ሳይሆን እርስ በርስ ግጭት ናቸው እና እነዚህ የእርስ በርስ ግጭቶች በቀላሉ መፈታት የሚችሉ በመግባባት በመወያየት መፈታት የሚችሉ ናቸው እና ያ ነገር ባለማድረጋችን ብዙ መስዋዕትነት ከፍለናል። ብዙ ህይወት አጥተናል። ብዙ አካል አጥተናል። ብዙ መሰረተ ልማቶችን አጥተናል። ብዙ ነገር አጥተናል። እንደ ባልደረባችን ነብዩ ወንደሰን ዘገባ አትሌት ደራርቱ ቱሉ በተለይም በስፖርቱ መስክ ሰላምን በመስበክ የቀጠናውን ብሎም የአፍሪካን ገጽታ ለመቀየር እንደምትሰራ ገልጻለች። ሀይ አንዳችንም በተለያየ በአየር ለውጥ ሊሆን ይችላል፣ በሰላም ጉዳይ ሊሆን ይችላል፣ በአንድነት ጉዳይ ሊሆን ይችላል። በተለያየ ጉዳይ በምንመደብበት ሁሉ የተሻለ ለመስራት የተሻለ ለማድረግ ሁላችንም ዝግጁነታችንን አንድ ተወካይ ከኛ መሀል ኬንያዊ ወጥቶ ተናግሯል እና ስለዚህ በተቻለ መጠን በተለይ ደግሞ በሰላሙ ጉዳይ በስፖርቱ ጉዳይ እኔ በቆራጥነት እሰራለሁ ብዬ ገምታለሁ። እግዚአብሔር ይርዳል እና ስለዚህ ለአፍሪካ ሰላም፣ ለኢትዮጵያ ሰላም፣ ለሁሉም ሰላም አንድነት፣ ሰላም ወሳኝነት ነው። መነጋገር፣ መወያየት ወሳኝነት አለው እና ሰላሙን ሁሉ ለሀገሬ ለኢትዮጵያ ይመኛለሁ። ሰላሙን ሁሉ ለአፍሪካችን፣ ለዓለም ሁሉ ይመኛለሁ።